የተወደዳችሁ ወገኖች በእያላችሁበት እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ አፕሪል 26 2020 እንደ አውሮፓውያን አቆጣጠር እሁድ የጸሎት ጊዜያችን ይሆናል። ለዚህም እግዚአብሔርን እናመሰግናለን። በዚህ ቀን የምንመለከተው ጸልዩና የእግዚአብሔርን አደራረግ እዩ በሚል ሐሳብ ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ በመንፈስ ቅዱሱ እንዲጎበኘን እንዲባርከን አስቀድመን እንጸልያለን። በመከራ ቀን በጭንቅ ቀን የምትሰማን ስምህን ስንጠራ አቤት የምትለን ገና ሳንናገር ሐሳባችን ሁሉ የምታውቅ የያዕቆብ አምላክ ሰምተህ የምታድን እግዚአብሔር በዚህ ሰዓት ደግሞ ስለበዛልን ምህረትህ ስለጠበቃ እናመሰግናለን። ዛሬም ከመቅደስህ ረድኤትህ ይላክልን ዘንድ እነሆ ከጽዮን የሚያጸናው መንፈስ ይመጣልን ዘንድ ቁርባናችንን ሁሉ መስዋዕታችንንም ሁሉ ታለመልምልን ዘንድ እንጸልያለን። እግዚአብሔር አምላካችን ሆይ ፈቃድህን ሁሉ እንድትገልጥልን አሳብህን እንድናስተውል እነሆ ልመናችን በፊትህ የከበረ እንዲሆን በዚህ ጊዜ ባንተ ስም ከፍ ከፍ እንድንል ጌታ አምላካችን ሆይ አድርገህልኛልና አመሰግናለሁ እንድንል አንተ እንድትረዳን እንለምናለን። ጌታ ሆይ ከሰጠህን ምህረት የተነሳ ዛሬም የተተረፈረፈ ህይወት አግኝተን ስምህን ለመጥራት በቅተናል። ስምህን እንባርካለን። አቤቱ እነዚያ በሰረገላ እነዚያም በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ተብሎ እንደተጻፈ በራስ መተማመን መሰነካከልና መውደቅ ነውና ባንተ ተደግፈን ባንተ ታምነን ደግሞ ህይወታችን ጸንታ እንድትቆም እንድትረዳን አሰራርህን እንድንመለከት እጅህን እንድናስተውል ማዳንህንም በልባችን ውስጥ ጌታ ሆይ ዘወትር እንድናሰላስል እንድትረዳን እንለምናለን። አሁንም በመካከላችን ተገኝ። ኃጢአታችን ይቅር ብለህ ልመናችንን ስማ። በጌታ በኢየሱስ ክርስቶስ ስም አሜን። ባሪያው ዳዊት እኔ ግን ወደ እግዚአብሔር ጮህ እግዚአብሔርም ሰማኝ በማታና በጠዋት በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል አለ። አው ወገኖቼ ጸሎት በትናንትናው ለተም እንደተመለከትነው ጸሎት ከእግዚአብሔር ዘንድ የተሰጠን የሰማይ ሳይንስ የስኬት ሁሉ ምንጭ የመከናወናችን ሁሉ ምክንያት እንዲሆን የተሰጠን ትልቅ ጸጋና በረከት ነው። ሰው ለሰው የሚደረጉ ምልጃዎች ተማጽኖዎች አቤቱታዎችና ልመናዎች ሁሉ የሰዎችን ልብ በመቀስቀስ የሰዎችን ሐሳብ በማነሳሳት ያንድን ህዝብ አገራዊ ጉዳይ ለመከወን እስከመከወን ድረስ የሚያስችል ቁም ነገር ማውጣት ይችል ይሆናል። ብዙዎች በሀገር ሽምግልና በሰዎች መካከል ጣልቃ በመግባት በመካከል የነበረውን መቃቃርና ጥላቻ በመከረና በልመና የሄኛውን ያኛውን በማለት በብዙ በመድከም ወደ መልካም መፍትሄ መምጣት ይችላሉ። ተላላቅ ጥበብን የተካኑ ሽማግሌዎች አዋቂዎች አዛውንት በመከር የተጣመመውን ህይወት ሊመልሱ ይችላሉ። አዎ የሰዎችን ልብ የሚያንቀሳቅሱ ብዙ ከሰዎች የሚመነጩ መልካም ሐሳቦች ይኖራሉ። ጸሎት ግን ወገኖቼ ሆይ በእግዚአብሔር ፊት ተንበርክከን በተዋረደ ልብ በተሰበረና ዝቅ ባለ መንፈስ የምንለምነው ልመና ግን
የሰዎችን ልብ ሐሳብ ባንቀሳቀስ ሳይሆን ሰማይን ያንቀሳቅሳል። በክብሩ ዙፋኑ በከበረው ስፍራ ያለውን እግዚአብሔርን ያንቀሳቅሳል። በእግዚአብሔር ላይ ያለን መደገፍና ትምክት በእምነት የተሞላው ጸሎታችን የሰውን ተፈጥሯዊ ቀመር ከንቱ የሚያደርግ የሰብአዊን ትምክት በራሱ ስፍራ ዝቅ አርጎ የሚያኖር ተገቢውን ቦታ የሚሰጠው መለኮታዊ ኃይልን ያወርዳል። የጸሎት ኃይል ሰብአዊውን ትምክት ወደ ትቢያ ይጥለዋል። የጸሎት ኃይል ሰብአዊውን ቀመርና አስተሳሰብ ከንቱ ያደርገዋል፣ ሞኝ ያደርገዋል፣ ስንፍና ያደርገዋል። ምክንያቱም በእምነት በሚጸለይ ጸሎት እግዚአብሔር ይንቀሳቀሳል፣ ከዙፋኑ ይነሳል፣ ሊያገለግል ሊሰራ የሚለምኑትን ልጆቹን ሊያከብር ስሙንም ከፍ ከፍ ሊያደርግ በጸሎት ድምጽ እግዚአብሔር አያስችለውም። እግዚአብሔርን ሊቀሰቅሰው የሚችል እሱ ብቻ ነው። ኢሳይያስ እንዳለው ለእግዚአብሔር እረፍት አትስጡት እንዳለው እረፍት ይነሳዋል። በእምነት የሆነ ጸሎት ከእምነት የሆነ በርሱ በመታመን በርሱ በመደገፍ የሆነ ጸሎት ድንቅ አሰራሩን እንዲሰራ ያንቀሳቅሰዋል፣ እረፍት ይነሳዋል። የአዋቂዎችን ዕውቀት ከንቱ ያደርጋል ጸሎት። ምክንያቱም በጸሎት ጠቢባን የማይሰሩት ድንቅ፣ አዋቂዎች የማያደርጉት፣ ኃያላን የማይችሉት፣ መሳሪያ የማያፈልሰው እጅግ እጅግ ከፍ ያለ ተራራ ይፈርሳል። ደማሚት የማያፈርሰው ተራራ በጸሎት ኃይል ይናዳል። ስለዚህም የሰውን ዕውቀት፣ የሰውን ጥበብ፣ የሰውን ምንነት ወደ ታች ወደ ስፍራው ይጥለዋል። እናም የጥበበኞችን ጥበብ ስንፍና ያደረገ እግዚአብሔር የማዳኑን ኃይል ለመግለጽ በጸሎት በፊቱ ተጋድለው አቤቱ የሚሉ እነርሱ አሰራሩን ያያሉ። እግዚአብሔር ሊያበራለት ብርሃኑን ሊያወጣለት በሚያመቸው በሚችለው ስፍራ በትክክለኛው ስፍራ ራሱን የሚያኖር ሰው ከገሚስ ወጋገን ከደብዛዛው ወደ ሙሉ ቀትር ነጸብራቅ ይሸጋገራል። በጸሎት ኃይል ማልዶ የሚገሰግስ ፀሐይ ሳትጠልቅ ይደርሳል። ሳይመሽ ጠላቶቹን ድል ይነሳል። በጸሎት ኃይል የሚገሰግስ ጎርፉ ሳይመጣ ይሻገራል። በጸሎት ኃይል የሚገሰግስ ማዕበሉን ጸጥ የሚያደርግ ኃይል ከሰማይ ያመጣል። ወገኖቼ ብዙ ዘመን ጸልየናል። በእድሜያችን ክርስቲያን ከሆንበት ጊዜ ጀምሮ ስንጸልይ ኖረናል። ለሌሎች ለራሳችን ወደ እግዚአብሔር ልመናችን ስናቀርብ ኖረናል። ዛሬ ግን እንደገና የጸሎታችንን ሁኔታ እንድንፈትሽ እግዚአብሔር ይፈልጋል። ልመናችንን እንዴት በፊቱ ማቅረብ እንደሚገባን በትናንትናው እንደተመለከትነው እንዳሳቡ እንደፈቃዱ ለእርሱ ክብር የሚውል ጸሎት የሚውል ልመና ለሰዎች በረከት የሚሆን ክብሩን የሚያመጣ የእግዚአብሔርን አሰራርና ታላቅነት የሚገልጽ የጸሎት ኃይል እንዲኖረን እግዚአብሔር ይፈልጋል። ለምኑ፣ ይሰጣችኋል። በር አንኳኩ፣ ይከፈትላችኋል ያለው ደጁን አንኳክቶ ከኋላ ቆልፎ ሊቀመጥ አይደለም፣ ደጁን ለሚያንኳኳ። ስለዚህም ጌታ ኢየሱስ አለ ስለማትለምኑ አትቀበሉም አለ። ወገኖች፣ መቀበል ከፈለግን መለመን አለብን። የምንለምነው ደግሞ እንደሚለምን ሰው ሆኖ ነው፣ እንደሚጸልይ ሰው ሆኖ ነው። አንደኛ የምንለምነው ነገር ተስፋ በተሰጠን ነገር ላይ ነው፣ በሌለ ነገር ላይ አይደለም። ሁለተኛ የምንጸልየው ታማኝ ወደ ሆነ አምላክ ነው፣ ሰምቶ ወደሚመልስ፣ ሰምቶ ወደሚያደርግ። እግዚአብሔር አምላካችን በእሳት የሚመልስ አምላክ ነው። ስለዚህ
ዛሬ እግዚአብሔር እንዲያደርግልን የምንጠይቀው ለኛ ያልተቻለን ከአቅማችን በላይ የሆነ የምንጸልይበት ምን ጉዳይ ይኖር ይሆን? በእኛና በሌሎች በምንወዳቸው ሰዎች መካከል ከተፈጠረው መራራቅ የተነሳ መቃቃር የተነሳ ያንን ጥሰን መውጣት ያቃተን ነገር ቢኖር የከበደን ነገር ይሄ ይሆንን? ለእግዚአብሔር ግን ይቻላል። ይህንን ርቅ መፈጸም እግዚአብሔር ይችላል። የፈረሰን ትዳር ማደስ ይሆንን? እግዚአብሔር ተሰርቶ የፈረሰን ቀርቶ የሌለውን ያልተሰራውን ይሰራል። ምን ይሳለዋል እርሱ? እኛ ያፈረስነውን መስራትና ማደስ ይቀርና የሌለውን መስራት ይችላል። እርሱ ይቻላል። ስለዚህ ብንጸልይ እንደገና ተመልሰን የእምነት ልጆች የእግዚአብሔር ልጆች ለመሆን ተስፋ ከቆረጥንበት እምነታችን ከወደቀበት ተነስተው እንደገና የእግዚአብሔር ልጅነትን ለመቀዳጀት አቅቶን እየተንከላወስን ይሆን? እግዚአብሔር ይህንም ይችላል። ሊመልሰን ሊያድሰን ይህ በዘውሰን በሰው ዘንድ አይቻልም አለ ጌታ ኢየሱስ በማርቆስ 10:27 ላይ። በእግዚአብሔር ዘንድ ግን ሁሉ ይቻላል። የማይችለው የለም። እግዚአብሔር ሁሉን ይችላል። ስለዚህም ዳዊት ለዚህ ነው እጸልያለሁ አለ። የልቤን እናገራለሁ በማታና በጠዋት በቀትርም ዝም አልልም አለ። በኔ ላይ ብዙ ሆነው መጥተዋልና ዝም አልልም አለ። አዎ ለበዙት ጠላቶቹ ለከበቡት እንደ ንብ ለከበቡት ጠላቶቹ መልሱ ወደ እግዚአብሔር መጮህ ነው፣ ወደ እግዚአብሔር መቅረብ ነው። ወገኖቼ ዳዊት ምን አለ? በማታና በጠዋት በቀትርም ዝም አልልም፣ የልቤን እናገራለሁ፣ መሻቴን በፊቱ ገልጣለሁ፣ ዝም አልልም። አዎ በቀን 3 ጊዜ በመጸለይ እንጂ በቀን 3 ጊዜ በመብላት እግዚአብሔር ከዙፋኑ አይንቀሳቀስም። እግዚአብሔርን ከዙፋኑ የምናንቀሳቀሰው በቀን 3 ጊዜ በመብላት አይደለም፣ እንደ ዳዊት በቀን 3 ጊዜ በመጸለይ እንጂ። በማታና በጠዋት በቀትርም ዝም አልልም። ይሄ ምንድነው? የቀኑ ዋና ዋና ክፍሎች ናቸው። ይነጋል፣ ይቀትራል፣ ቀትር ይሆናል፣ እንደገናም ይመሻል። ቀኖቹ በዚህ ዙሪያ የሚሄዱ ናቸው። ይሄ ማለት በቀን 3 ጊዜ በምንልበት ጊዜ በቀን 3 ጊዜ ለቁጥር ሳይሆን ሙሉ ሐሳባችን ቀኑን ሙሉ 24 ሰዓት በሙሉ በእግዚአብሔር ሐሳብ ቁጥጥር ስር እንድንሆን ከእግዚአብሔር ጋር በመገናኘት ጊዜያችን ህይወታችን እንዲዳብር በጸሎት ህይወት እንድናድግ እንድንጎለብት ነው። ዳንኤል የአናብስትን አፍ የዘጋው በቀን 3 ጊዜ በመጸለይ እንጂ በቀን 3 ጊዜ በመተኛት አልነበረም። እግዚአብሔርን አንቀሳቀሰው ከሰማይ። የዳንኤል ጸሎት እግዚአብሔርን ከሰማይ አንቀሳቀሰው። በዳንኤል ላይ የተነሱትና የዶለቱበት ባላጋራዎቹ ብዙ ነበሩ። ዳዊት እንዳለው ብዙ ነበሩ። መማክርት በሙሉ በአንድ ሀገር ግዛት በባቢሎን ግዛት ውስጥ የነበሩ መማክርት ተሰብስበው ለአንድ ሰው ሲባል አዲስ ህግ እንዲወጣ ንጉሱን በማባበል ይሄን ያህል ደከሙ። የብዙ ጠላቶቹን ደባ ለመመለስ
ዳንኤል ከነርሱ ጋር በቃላት ጦርነት በመክንያታዊ ውዝግብ ሳይሆን ከአምላኩ ጋር በጸሎት በመወያየት ድል ነሳ። ሰማይ ተንቀሳቀሰ። የእግዚአብሔር መላእክት ከሰማይ ወረዱ። የአናብስትን አፍ ዘጉ። የአናብስትን የአውሬዎችን የተፈጥሮ ባህሪ ለአንድ ሙሉ ሌሊት ወደ ጓደኝነት መለሱት፣ ለወጡት። ይህ ነው የጸሎት ኃይል። ይህ ነው የእግዚአብሔርን አሰራር የምናይበት የጸሎት ምስጢር። ማንም ሊቀርቦ በማይችል ብርሃን ተከቦ በገናናው ዙፋን ያለው እግዚአብሔር የልጆቹን የልብ ጸሎት ሲሰማ፣ የልባቸውን ጭንቀት ሲመለከት፣ የክፉ ኃይል አይሎ ሲሰለጥን ዝም ብሎ አይመለከትም። ከዙፋኑ ይንቀሳቀሳል። ድንቅንም ይሰራል። በግብፅ ምድር የሕዝቡን መገፋት አይቶ ያልጨከነ፣ በምድረ በዳ በጥም ሲዝሉ ተጠማን ባሉ ጊዜ ከዓለት ውሃን ያፈለቀላቸው፣ እንደ በደላቸው ያልከፈላቸው ዛሬም አልተለወጠም። ዛሬም ጠላት አምርሮ የሰዎችን ልጆች ምድርን ዓለምን በቸነፈር ቢመታ፣ የሰው ልጅ ከክብሩ ማማ ወርዶ እንደ እንስሳ ሲሆን፣ ኃጢአት እና ርኩሰት ምድሪቱን ሲያጋያት፣ የጥቂቶቹን የደካሞቹን ነገር ግን በእምነት ብርቱ የሆኑትን ጸሎት ሰምቶ ዝም አይልም፣ አደራረጉን ያሳያቸዋል። መቅሰፍትን ይገስጻል፣ ሕሙማንን ይፈውሳል። የማይቻለውን ይችላልና ክብሩን አሳልፎ ስለማይሰጥ ተነስቶ ስራውን በድንቅ ይፈጽማል። ወገኖቼ፣ ዛሬ እንግዲህ ይህንን ኃያል አምላክ የምናመልክ በትንሿ አስተሳሰባችን በረከሰው አንደበታችን የምንጸልየውን ትንሽ ጸሎት አብዝቶ አባስቶ በብዙ በረከት የሚመልስ በድንቅ አደራረጉ የታወቀ እግዚአብሔር የተመሰገነ ይሁን። ለእኛ የሚያስባት ሐሳብ መልካም ስለሆነች እናመሰግነዋለን። ስለዚህ ወገኖቼ አሰራሩን ለማየት ብንሻ በፊቱ በእምነት እንጸልይ ዘንድ ይገባናል። በፊቱ እንውደቅ። በተዋረደ መንፈስ፣ በተሰበረ ልብ እርሱ ያንን ልብ ያንን መንፈስ አይንቅም፣ ያከብራል። ዛሬም በዚህ በጭንቅ ጊዜ ወገኖቼ ዓለምን ባሸበረውና የሰዎችን ጉልበት ባንቀጠቀጠው ጠቢባንን ባሳፈረው በዚህ በሽታ በኮቪድ-19 ወረርሽኝ ምክንያት ይህ ለእኔና ለእናንተ ሆነልን። የበለጠ እንድንተጋ በቤታችን የፈረሰውን መሠዊያ እንድናድስ የጸሎትን ሕይወት እንደገና እንዲያንሰራራ አምላካችንን እንድንለምነው ምክንያት ሆነልን። እግዚአብሔር አሰራሩ ይገርማል፣ ይደንቃል። አዎ፣ የማይገባን የማናስተውለው ብዙ ነገር አለ። ለምን ይህ እንደሚሆን በማይገባን ላይ ጊዜ ከማጥፋት በዚህ ምክንያት በሚገኘው ነገር ላይ ጊዜያችንን በጸሎት ብናሳልፍ የበለጠ እየበራልን ወደ እግዚአብሔር ወደ አምላካችን እየቀረብን አደራረጉንም እያስተዋልን እንሄዳለን። ስለዚህ እግዚአብሔርን በዚህም ሁኔታ ውስጥ ሆነን እናመሰግነዋለን። ለብዙዎች እግዚአብሔር ይህንን የኮቪድ-19 ወረርሽኝ በብዙ ሰዎች መካከል እርቅን ለማምጣት ምክንያት አድርጎ እንደተጠቀመው በየአካባቢያችን ልናይ እንችላለን። ሀገሮች ሳይቀሩ መንግስታት ሳይቀሩ በአንድ ሀሳብ በአንድ ዓላማ እንዲጠመዱ አድርጓቸዋል። ጦርነቶች ሁሉ፣ የተኩስ አቁም
ያልተቻለበትን ያልቻለውን ይሄውና ሁሉም ከተተ። እግዚአብሔር ምን አይነት አምላክ ነው? ይሄንም ሲፈቅድኮ የሰዎች ህይወት እንዲያልፍ ስለወደደ ብቻ አይደለም። ለዚያ ለሚሆነው ሁሉ እግዚአብሔር የሚያውቀው ነገር አለ። እኛ እናቀም በሚናውቀው ነገር ላይ ግን እግዚአብሔርን እናመሰግነዋለን። ለብዙዎች መመለስ፣ ለብዙዎች መታደስ፣ ለብዙዎች እርቅ ምክንያት ሆኗል። ስለዚህ እናመሰግነዋለን። የተጎዱትን ያዘኑትን የሚያጽናና አምላክ ማጽናኛውን ደግሞ መንፈስ ቅዱስን ለእያንዳንዱ ለተጎዳ ቤተሰብ ሁሉ እንዲልክ እንጸልያለን። በህመም በጭንቅ ላሉትም ደግሞ እግዚአብሔር እንዲጎበኛቸው እንቃትታለን እንማልዳለን። ወገኖች በዚህ ጉልበት እግዚአብሔር ይሙላን፣ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ እናመሰግናለን። አንተ መልካም ስለሆንክ እንደኛ ስላልሆንክ በፊትህ ስንቀርብ እንባችንን አይተህ የማያስችልህ ኃጢአታችን እንኳን ቢበዛ በምህረትህ እየሸፈንክ በይቅርታ ስለ ስምህ እጅህን ስለምታሳየን እናመሰግናለን። በዚህ ጊዜ እግዚአብሔር ሆይ በዚህ ክፉ ወቅት በተለየ ሁኔታ የምንጸልይበት ጉዳይ አለን። የታመሙትን፣ የተጨነቁትን፣ በስቃይ ያሉትን በፈውስ እጅህ እንድትዳሰሳቸው፣ አይዟችሁ እንድትላቸው፣ እንድታጽናናቸው፣ በሐዘን የተጎዱትን፣ ሊገለጥ በማይችል ሐዘን የተመቱትን ወገኖቻችን በዓለም ዙሪያ የቤተ ክርስቲያንን ምእመናን፣ ሌሎች ወንድሞቻችን፣ ወገኖቻችን፣ የሰው ልጆችን በሙሉ ለፍጥረትህ የምትራራ አምላክ በምህረትህ ይቅር ብለህ እንድትገናኝ እንጸልያለን። በአፍሪካ፣ በካሪቢያን ደሴቶች፣ በመካከለኛውና በደቡብ አሜሪካ፣ በተለያየ በድህነት፣ በስራ ማጣት፣ በምጣኔ ሀብት ውድቀት ምክንያት የተቸገረውን ህዝብ እንድታስብ እግዚአብሔር ሆይ እጆችህ እንዲዘረጉ እንለምናሃለን። በቤተ ክርስቲያናችን ላሉ ምእመናን እንጸልያለን። ጌታ ሆይ በዙሪያችን ላሉ የማኅበረሰብ አባላት እንጸልያለን። በኢኮኖሚያቸው ትምክህት ሳይሆን በአንተ በመደገፍና በመታመን ያንተን ኃይልና እጅ እንዲጠባበቁ ወደ አንተ በመቃተት እጅህን አደራረግህን እንዲያዩ እንድትረዳቸው እንለምናሃለን። የቤተ ክርስቲያን ምእመናን አበርታ፣ አጽናና፣ ተስፋቸውን አድስ። እግዚአብሔር ሆይ በአንተ ተስፋችንን አድሰን የሚመጣውን ክብር እንድናስብ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ እንድናስተውል አንተ እርዳን። እርስ በርሳችን እንድንተባበር ወንድሞቻችንን፣ እህቶቻችንን በጎናችን ያሉ ርቀውም ያሉ ዛሬ ራሳቸውን መደገፍ ያቃታቸውን አትረፍርፈህ ከሰጠህን በረከት እግዚአብሔር ሆይ መስጠት እንድንችል በመካከላችን ለጋስ እጆችን፣ ለጋስ ልቦችን እንድታነሳሳ እንድታበዛ እንጸልያለን። እግዚአብሔር ሆይ ካንተ ጋር ያለን ግንኙነት በመንፈስ ቅዱስ ኃይል የበረታ እንዲሆን ጊዜ ጠብቀን ሁኔታን ተጠቅመን ለጊዜው ብቻ በረከትን ሽተን የምንገናኝ ሳይሆን በጥልቀት አንተን በማስተዋል በእውነት እንድናውቅህና እንድንረዳ ከአንተ ጋራም ያለን ግንኙነት ጽኑ እንዲሆን እንድትረዳን እንጸልያለን። በዓለም አቀፍ ያለችውን ቤተ ክርስቲያን አስብ። በተሰጣት እድል የምስራቹን የማዳኑን ወንጌል መስበክ የምትችልበትን ጥበብና ኃይል እንድትጨምር፣ ጸጋን እንድታበዛ፣ አገልጋዮችህን እግዚአብሔር ሆይ የእሳት ነበልባል አድርገህ እንድታወጣቸው እንጸልያለን። በነገር ሁሉ ባንተ መደገፍን አስተምረን። ስላደረክልን መልካም ነገር ልመናችንንም ስለሰማህ ኃጢአታችንን ይቅር ስላልከን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።